ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንዴት ከረማችሁ? ሰላም ናችሁ ወይ? እኛ እግዚአብሔር ይመስገን በጣም ደህና ነን። እንዴት ናችሁ? ሰላም ናችሁ? ይመስገን በጣም ደህና ነን። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እሱም ምንድን ነው ያው የስጦታ ትንሽ የለም ብዬ ስጦታ ያው ትንሽ አዘጋጅቻለሁ ለጓደኛዬ ነው ለሰላም። ያው ሰላም ሰላም፣ እንግዲህ ብዙ ጓደኞች አሉ፣ ለዛ ነው ተመሳሳይ ናቸው ምለያቸው ሰላም ቀጮ ሰላም ዱባ እያልኩ ነው። እንደዛ ነው ወፍራማ እያልኩ ነው። እንግዲህ ዛሬ መኝታ ቤት እኔ ቤት ናት ያለችው፣ መኝታ ቤት ናት እጠራታለሁ። እንግዲህ ስጦታ ያው እንግዲህ ስጦታ ትንሽ የለም አዘጋጅቼላታለሁ ማለት ነው። እስኪ እንግዲህ ተከታተሉ እስከ መጨረሻው፣ ይህን ስጦታ በቃ በረክትላታለሁ ማለት ነው። እሺ እስከ መጨረሻው ተመልከቱን ማለት ተከታተሉን። ላይክ፣ ሰብስክራይብ፣ ሼር አድርጉልን። እናመሰግናለን። ሰላምዬ፣ ሰላም ሰላም። መኝታ ቤት ናት። እስኪ ፍጥረት ሰላም ናይ ናይ እንዴ ፈልግሻለሁ። ያው እንግዲህ እስኪ እንግዲህ አሪፍ ስጦታ አዘጋጅቼላታለሁ። ከመጨረሻው ተከታተሉ እና አንዴታችሁ በተለፈው ሰላም ነው አለን ይመስገነው። ሰላም ነው ነይ፣ አንድ ጊዜ ነይ። በሰላም ቀኝተች ነበር። በሰላም አይ፣ ሰላም ነው። ካሜራ አለ እንዳትደረብን። ነይ ነይ፣ ዝጋ ነይ። የሆነ ሰርፕራይዝ አለሽ። በጣም ሰርፕራይዝ ሰርፕራይዝ አለሽ። ተመሻለ ጉብ ብላለች። እንግዲህ ሀገሬ ባንዲራ ኢትዮጵያውያን እንግዲህ ያው በጣም ስለምወድሽ ስለማከብርሽ በጣም ነው የምወድሽ። የምሬን በቃ እና ማለት ነው እንደምን ካሜራ አይ በቃ ፍቅሬን ልግለጽላቸው ልዬ ነው። እና እንደው ለአንቺ ለየት በቃ ፍቅሬን ለመግለጫ ያህል ያበረከተልሽ ከልጆች ከታገገውኝ ነው። ያው እንደምትመለከቷት ያው ወይ ውስጣ ዳይመንድ ትሆናለች አይታወቅም። እስኪ እንግዲህ መጨረሻውን በደንብ ተመልከቱና ምን ይሆን ብላችሁ ታስባላችሁ? ምን ሲገምች እኔማ ይሄ ወርቅ ነው ይመስል ወይ ወርቅ ወይ የአንገት ሀብል የምን የአንገት ሀብል ወይ ብር ወንገድ ወርቅ እኳ ምንዳት ገዢ ገዢ መሰለኝ ሆነ ወርቅ እኳ ልንጃ ምን ብገዛልሽ ምን አገዛ ከቡሳነኝ ምን ይደረግ ስጦታ ያመጣሁትና አይደለም እሱ እንደዚህ ታያለሽ መቼም
አታፍሪ ሶሪ አዝናለሁ ኔክስት ታይም እንግዲህ በአዲስ ቪዲዮ እንመጣለን እናመሰግናለን እንደዚህ ያለች ሁለተኛ ቪዲዮ ላይ አልቀመጥም ምን ሰራ አልቀመጥም አይ ያሳርፍ አንዳንድ ጊዜ እኮ በቀልብ በእንትንም አንዳንድ ጊዜ እንደዚህ ያስደስታልና እኔ ምንድነው ብዬ ጓጉቼ አንቺ እንደዚህ ታረጋለሽ እንዴ ኩስቶታሪ እናንቻላ ወሽንጋሪ ይሄንን ማጅ ተቀብይበት ይሄንን እንደሳሽ ተቀበል ይሄንን መፍትሽ ይሄ ይሄንን ራስ ተቀብይበት እሺ ይሄን እንደምን ነው? እንደምን ነው?